ዘወትር ሁድ ከ3 ፒም እስከ 4 ፒም በመንበረ ጸባወት ቅድስት ስላሴ ቅዱስ ማርያም ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተዘጋጅተው የሚቀርብ ፍኖተ ህይወት ዘተዋህዶ የራዲዮ አገልግሎት ነው የተወደዳችሁና የተከበራችሁ አድማጮቻችን የእግዚአብሔር ሰላም ፍቅር ቸርነትና ጥበቃ የእናታችን ቅዱስ ኤን ማርያ ጸሎት የቅዱሳን ሁሉ በረከትና ረዴት በያላችሁበት ይደረሳችሁ ይኸውና ዛሬ የአስራ ስምንተኛው የሬዲዮ መርሃ ገብራችን እየጀመርን ነው እንኳን ለሶስተኛው የዘመነ ትንሣኤ ሳምንት አደረሳችሁ እንዲሁ እናታችን ቅዱስ ድንግል ማርያምም የምትታሰብበት ወርሃዊ በዓሏ ስለሆነ እንኳን ለእናታችን ለቅዱስ ጽዮን ማርያም ወርሃዊ በአልም እንዲሁ አደረሳችሁ እያል መርሃ ግብራችንን እናስተዋውቃችኋለን ዛሬ ታላቅ እንግዳ ይዘንላችሁ ቀርበናል ከዚህ በፊት ቀርቦ ነበረ በሁለተኛው መርሃ ግብራችን አቅርበነው ነበረ ብዙ መጽሐፍቶች በመጽሐፍ ወደ ዘጠኝ የሚሆኑ መጽሐፍቶች በመጽሐፍ እናታችን ቅዱስ ቤተ ክርስቲያንን በሰፊው በዓለም ያለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እያገለገለ የሚገኘው ወንድማችን መምህር መልአኩ ነው እየደረሰ ነው እየመጣ ነው ያለ እሱን ይዘንላችሁ ቀርበናል ባለፈው ስናቀርበው በቅኔ ዙሪያ የቅኔ ምሁር ስለሆነ ብዙ እንደተማራችሁበትና ብዙ ነገር እንዳላችሁ ታስታውሳላችሁ የስርዓተ ቤተ ክርስቲያንም መምህር ነው በዚህ ብዙ መጽሐፍቶች እንደዚሁ ጽፈዋል ሌላ ሌላ መጽሐፍቶች ብዙ ጽፈዋል መጽሐፍቶቹን ለመዘርዘር አይደለም ዛሬ ዛሬ በስርዓተ ቤተ ዙሪያ በጣም አስፈላጊ የሆነ ርእስ ይዘናላችሁ ቀርበናል እና እንግዲህ ታዳምጡታላችሁ ትከታተላላችሁ እስከመጨረሻ ድረስ እንግዲህ ከእኛ ጋር እንድትቆዩ አደራ እንላለን ሌላ ሌላ መርሃ ግብሮችም እንዲሁ አሉን ለማንኛውም በጸሎት መጀመራችን በጎነውና ነውና እስቲ ሆናችሁ እንጸልይ ግድ ያላችሁ መመናን ጸልዩ ብዙ ምእመናን በጣም ብዙ መመናን እየደወሉ እንዲሁ ጸልየን አናቅም ብዙ አንጸልይም እኛ የስም ኦርቶዶክስነን እንጂ ብዙ ዘንብለን በበዓላት ከመምጣት ያለፈ ምን ማናደርግም ነበር አሁን ግን የጸሎት ሰዎች ሆነናል እግዚአብሔር መንፈስ ቅዱስ ቀርቦናል እንዲያም ወደ ቤተክርስቲያን መምጣትም ጀምረናል እያሉ ብዙዎቹ ይነግሩናል እና ጸሎት የችግሮቻችን ሁሉ መፍትሄ ነው እግዚአብሔርን እግዚአብሔር ነው መፍትሄ የችግሮቻችን ሁሉ በዙሪያችን ያሉ መፍትሄያቸው እግዚአብሔር ነው የዓለም መፍትሄ እግዚአብሔር ነው የሀገርም ያለው ችግር መፍትሄ እግዚአብሔር ነው የቤተ ክርስቲያንም የህብረተሰብም የራሱ የራሱ የፋሚሊም የግለሰብም ችግር ሁሉ መፍትሄ ነው በዓለም በቤተሰብም ለቤተ በሁሉም ዙሪያ ችግሮቻችን የበዙ ከእግዚአብሔር ፈቅ ስላልን ነው እግዚአብሔር በሰጠን እውቀት እንዲሁ የእውቀት ዝንባሌ እየተጠቀምን የራሳችን አስመስለን በራሳችን ለመኖር ብዙ ነገሮች መችም ደህና በእውቀታችን እግዚአብሔር በሰጠን የእውቀት ዝንባል ብዙ ነገር ማድረግ ስላልቻል ስለቻል በቃ የራሳችን እያደረግን እግዚአብሔር ስለተውን ነው እግዚአብሔር የሚተወን ያለና ስንጸልይ ከእሱ ጋር ተነጋገርን ማለት ነው በቃ ከእግዚአብሔር ጋር ግንኙነት መፍጠር ማለት ነው በዚህ ዓለም እስቲ እዩት ከአንድ ሰው ጋር ከአንድ ሰው ጋር መተዋወቅ ስትፈልጉ ምንድን ነው የምታደርጉት በመጀመሪያ ጊዜ ምንድን ነው የምታደርጉት ከንቨርሴሽን ነው አይደለም የምትጀምሩት መነጋገር አይደለም የምትጀምሩት መተዋወቅ አይደለም ትነጋገራላችሁ ከዛ እየተነጋገራችሁ እየተነጋገራችሁ ከዛ ብዙ ወደ ሌላ ደረጃም ትደርሳላችሁ ማለት ነው የስራ ባልደረባችሁ ሊሆን ይችላል አብራችሁ መስራት ትችላላችሁ ሌላ ሌላ ማህበራዊ ህይወቶችን ታደርጋላችሁ ከእግዚአብሔር ጋር እንደዚህ ነው ከፈጣሪያችን ከፈጠረን ከእግዚአብሔርም ጋር ካልመነጋገር ካልጀመርን እግዚአብሔር ከእኛ ጋር መጥቶ የችግሮቻችን አካል ሆኖ ሊፈታልን አይችልም መነጋገር መቻል አለብን የምንነጋገረው ደግሞ በጸሎት ነው ሌላ ነገር እኮ የለውም የጸሎት ምስጢር እኮ ከእግዚአብሔር ጋር መነጋገር ማለት እኮ ነው አንደኛ ያደረገልን በጎ ነገር ካለ እናመሰግነዋለን እንዲያደርግልን የምንፈልገው ካለ ደግሞ መጠየቅ ነው ስለዚህ ጸሎት በጎ ነገር ነውና አብራችሁ መጸለያችሁ በጎ ነው ብትሰሙም ምንም እኳ ባትጸልዩ አብራችሁም ማትጸልዩበት ሁኔታ ካለ ብትሰሙትም እግዚአብሔር ይደረግላችኋል በእምነት ሆናችሁ በበጎ ሊና ብትሰሙት በበጎ ልብ እግዚአብሔር የልባችሁን ሁሉ የሰራችሁ እግዚአብሔር ስለሆነ በልባችሁ ውስጥ ያለውን ሁሉ የሚያውቅ አምላክ ስለሆነ በበጎ ሊና ከሰማችሁትም እንደዚህ እግዚአብሔር ይደረግላቸዋል እግዚአብሔር መንፈስ ቅዱስ ይቀርባቸዋል እሺ እንጸልይ በስማ ወወልድ ወመንፈስ ቅዱስ አህዱ አምላክ ጌታ እግዚአብሔር ወይ በሰላም ስላዋልከን እናመሰግናሃለን የቀረው መዓልትም ትባርክልን ትቀድስልን ዘን በዚህ መርሃ ግብር የምነጋገር ሁሉ አድማጮቻችን ሁሉ የሚጠቅምና የሚያንጻ አርግልን ከንቱ ነገር ከአፋችን እንዳይወጣ በመንፈስ ጠብቀን ሀገራችንና ህዝባችንን እንዲሁም ቤተክርስቲያናችንን በሰላምና በፍቅር ባንነት ጠብቅልን የእናታችን የቅዱስ ጽዮን ማርያም አማላጅነትና ጽሮት አይለየን ይህ ቅዱሳን ሁሉ በረከትና ድ ተሳድርብን ኃጢአታችንና በደላችን ሁሉ በቸርነትና በምረትህ ይቅር በለን እኛም የወደንን ሁሉ ይቅር በማለት የፍጹም ይቅርታና ቸርነት ተጠቃሚዎች እንድንሆን እርዳን ስለ ሰጠህና ስላደረክልን ሁሉ እናመሰግንሃለን ቅዱስ ምህንም እንዲህ እያል እንጠራለን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግሥት ትምጣ ፈቃድ በሰማይ እንደሆነች እንዲሁ በምርትሁን የዕለት እንጀራችን ስጠን ዛሬ በደራችንም ይቅር በለን እኛም የወደኑ ይቅር እንደምንል ወደ ፍተና ታግባን ከክፉ እንጂ መንግሥት ያንተናትና ሀይል ክብር ምስጋና ለዘላለሙ አሜን መቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገዴ ሰላምታ ሰላም እንልሻለን በሐሳብሽ ድንግልነሽ በስጋሽም ድንግልነሽ የአሸናፊ የእግዚአብሔር ናት ወይ ሰላም ታላንቺ ገባሽ አልከ ሁሉ ተለይተሽ አንቺ የተባረክሽ ነሽ የማይፀንሽ የተባረከ ነው ጸጋን የተመላሽ ወይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምህረትን ለምኝልን ሀጢአታችን ያስተሰልልን ዘንድ ለዘላለሙ አሜን ጌታና መድኃኒት የኢየሱስ ክርስቶስ ወይ እኔና የአድማጮቹን ኃጢአት ሁሉ በቤታቸው በስራቸው በመንገዳቸው ሁነው የሚሰሙትን ሁሉ ኃጢአት በደላቸው ኃጢአታቸውና በደላቸው በቸርነትና በመምህረትህ ይቅርበል ማይሰር ኃጢአት እግዚአብሔር ይፍታ የተወደዳችሁና የተከበራችሁ አድማቻችን ኒሆ ጸልየናል እናንተም ጸልያችሁ እንደምትሆኑ ተስፋ እናደርጋለን ካልጸለያችሁም በደንብ ካዳመጣችሁትም በእምነት እግዚአብሔር እንደጸለያችሁ ይቆጥርላቸዋል አሁን አንድ መዝሙር እየሰማን የትንሣኤ መዝሙር እየሰማን እንቆየና ወደ እንግዳው ወንድማችን ወስዳችኋለሁኝ መዝሙርን እየሰማችሁ ትቆያላችሁ በምድር የትገብር ፋሲካ ታሐጼባ በደመ ክርስቶስ የሚለውን መዝሙር በጣም ብዙዎቻችሁ ወዳችሁታል ትሰሙታላችሁ አሁንም ሌሎች መዝሙሮችም አለን እናሰማቸዋለን ጊዜው ሲደርስ ወምድርን የትገብር ፋሲካ ታሐጺ ባክርር ክርስቶስ ፋሲካ እያከበር ነው ያለን አሁን ሰውስተኛው ደረስ ገና እስከ ጳራጊጦስ ድረስ ዘመነ ትንሣኤ አልቅ የምናከብረዋለን ለሀምሳ ቀን ያህልና እናንተ ማብራችሁ አክብሩ ፋሲካ በየሳምንቱ በየቀኑ እያከበራችሁ እንደምትሆኑ ተስፋ እናደርጋለን አክብሩ ዘምሩ የደስታ ወራት ነው የደስታ ሳምንታት የደስታ ቀናት ናቸው አክብሩ ምክንያቱም መድኃን ያለም ክርስቶስ የዘላለም ሞታችንን ድል ነስቶ የዘላለም ህይወት ሰጥቶናልና ማመስገን ይገባናል አዎ ወምድርን የተገብር ፋሲካ ተሓፂባ በደመ ክርስቶስ ምድርም ፍስሓ ደስታ ታደርጋለች በክርስቶስ ደም ታጥባ በትንሣኤው ሞቷን ድል አርጎላት ትንሣኤን ተከብራለች የሚለው ነው የተወደዳችሁና የተከበራችሁ አድማቻችን እንሆ ከመዝሙሩ ተመልሰናል እንግዳችንም መጥተዋል ስለዚህ ወደ እንግዳችን ነው ማልፈው ከዛ በፊት የቤተክርስቲያን ማስታወሻ አለን እነገራችኋለን እባካቸው አደራችሁ በደንብ አዳምቱ የሚቀጥለው ቅዳሜ የፊታችን ቅዳሜ ማለት ነው የፊታችን ቅዳሜ ባለፈው ሳምንትም ነገር ታላቅ የሆነ የምስጋና ምሽት አለን የምስጋና ምሽት አለ 3400 ቻርልስ ስትሪት ቅዱስ ስላሴ ቅዱስ ጽዮን ማርያም ና ቅዱሳዊ ነገር መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊዝበርግ ፓይክ ና ኮሎምቢያ ፓይክ መጋጣሚያ አካባቢ ትንሽ ከፍ ብለው ወደ ሰበን ኮርነር አቅጣጫ አንድ መብራት ከፍ ብሎ ነው ያለው ለማታቁት ብዙዎቻችሁ ታቁታላችሁ አላችሁ እዛ ከሶስት ፒኤም ጀምሮ እስከ ሰባት ፒኤም በጣም ታላቅ ዝግጅት አለን የምስጋና ምሽት ነው የቤተክርስቲያኑም የምንረዳበት ነው ትኬት ተይዞ የሚገባበት ነው ጥሩ የሆነ የመድረክ ቲያትር ተዘጋጅቶላችኋል በእርሱ ሆነ የሚል በታዋቂዋ የፊልም ሰሪ ዳይሬክተር አክተርም የሆነች እህታችን ቅዱስ ባይልኝ የተዘጋጀ ከዚህ በፊት ታይቶ ለቤተ ክርስቲያኑ ሆነ ለቤተ ክርስቲያኑ የሰራችው አመት ወስዳበት ባለሙያዎች ብዙ አሳትፋ የሰራችው ነው ባለፈው ታይቶ ሀያ ብር እየከፈላችሁ ገብታችሁ አይታችሁት ብዙዎቻቸው በጣም እንደወደዳችሁትና የደገምልን ስትሉ እንደነበረ የታወቀ ነው ይኸውና አሁን እየተደገመ ነው ትኬት ብቻ ለመግቢያ ትከፍላላችሁ ቲያትሩ በነጻ ነው የሚታየው ስለዚህ ያው ቅዳሜ ሶስት ሰዓት ጀምራችሁ ትመጣላችሁ ማለት ነው አራት ሰዓት ላይ መርሃ ግብሩ ሁሉም ነገር ይጀመራል ሶስት ትመጣላችሁ መዝሙር አንዳንድ ነገር እየሰማችሁ ትቆያላችሁ መዘምራን አሉ የተጠሩ የተጋበዙ አሉ ታዋቂ መዘምራን የምታውቋቸው በዙሪያችሁ ያሉ ከዛ አራት ሰዓት አካባቢ መርሃ ግብሩ ይጀመራልና እንግዲህ ሳምት። ሳምንት ቀጠሯችሁ ታደርጋላችሁ ሌላ ያው ምሳም ማንወራትም ተዘጋጅቶላቸዋል ወደ አምስት ሰዓት አካባቢ እንደዚሁ ይቀርባል እና በሬስቶራንቾች ጋር ተነጋግረን በደንብ ተዘጋጅተዋል ሌላ ምንድነ ያለ ቶምቦላም አለ ጥሩ ጥሩ ስጥታዎች የካርብ ቲቪ በጣም ትልቅ አምሳ አምስት ኢንች ስማርት ቲቪ የሚባለው ጥሩ የሆነ የዘመኑ እንትን አለ ላፕታፕ አለ ስለ አድኖች ትላልቆች አሉ የግፍት ካርዶች የተለያዩ እንደዚህ አሉ ስለዚህ ቲኬቱ ገዝታችሁት የምትገቡ ትኬት እንደዚህ አይነት ስጦታም ሊያሰጣችሁ ይችላል ከሁሉ በላይ ቤተክርስቲያናቸሁን ትረዳላችሁ አርባ ብር ነው የሚከፈለው ቲኬት ገዝታችሁ በቅድሚያም መግባት ትችላላችሁ የትክስያን መታችሁ በእለቱም ያው ቲኬት ገዝታችሁ መቅረብ መግባት ትችላላችሁ በእርግጥ ከዛ ሁሉ ዝግጅት አቅርቦቱ ትሪያትሩ ራት ሌላ ተንቦላ ሁሉ አርባ ብር ትንሽ ነው ይላሉ ብዙዎቹ ግን እናንተ የሚመናን እንድትጠቀሙ ስለምንፈልግ ነው ብዙ ደግሞ ስራ የምንሰራው በፈቃድ የሚሰሩ ስለሆነ ብዙ ስለማናወጣበት ነው እንጂ ዋጋው ቢታሰብ እንትን አይሆንም ና አደራችሁ እንግዲህ መምጣታችሁ ግን በጎ ነው በአመት አንዴ ነው የምናደርገው እንግዲህ ካልመጣችሁ እንትን ቀጣይነት አይኖረውም ና መጥታችሁ ትሳተፋላችሁ እንዲያውም አዳራሹ ሁሉ ዲኮር የምታደርግልን እህታችን በዚህ አጋጣሚ ባለችበት እግዚአብሔር ጸጋዎች ቸርነቱ ያብዛላት የሚቀጥለው ሳምንት እንግዲህ ፈቃደኛ ከሆነች ስሟን ነገራችኋለን ባለሙያ ብዙዎቻችሁ ናችሁ ግን እንደዚሁ አሁን እናመስግናትና ፈቃደኛ ኮንስ ዋን ነገራቸዋለን በደንብ አርግ ዲኮር አደርገዋለሁ ብላለች አደራሹ ዚብሔር ጸጋው ያብዛላቸው በብዙ ነገር በቲያትሩም እንዲሁ የምትሰራው እህታችንም እንደበጎ በበጎ ስራ ነው አይደለም ሙያ በአለም በጣም አንቱ የተባለች ነች ሌሎቹም አገልጋዮች በዚህ አጋጣሚ እግዚአብሔር ጸጋው ቸርኖት ያብዛላችሁ የቤተ አምላክ አጋስታ ዓለም ስላሴ እናንተንም ቤተሰቦቻችሁንም ስራችሁ ህይወታችሁ ሁሉ ይባርኩላችሁ በመጨረሻ የምታገለግሉት አገልግሎት ሁሉ ድካማችሁን ድካማ ቅዱሳማ አርገው ቀጥሮ በቀኙ ያቁሟችሁ ነው ማለት የምንችለው እንግዲህ ሌሎቻችን መጥታችሁ ቤተ ክርስቲያናችን ለመስራት እቅድ ይዘን ከሁለት ዓመት ተኩል ጀምረን 8 ፐርሰንት ከ8 ያሁን ወደ 83 ፐርሰንት ያህል ሂደናል ትንሽ ነው የቀረንኛ በዛች ዕለትም የተወሰነ ነገርም ገንዘብ ለማሰባሰብ ነውና እስካሁን ድረስም በቤተክርስቲያኑ መጥታችሁ አስተዋጽኦ ያላደረጋችሁ ቤተክርስቲያን የሁሉ ነች የሁላችሁ አንዲት ነች ቅድስ ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሆናችሁ ልጆች ሁሉ ቤተክርስቲያናችሁ ነው በፈለጋችሁት ጊዜ መጥታችሁ የምትገለገሉበት የራሳችሁ አድርጋችሁ ልትቀበሉት ልትይዙት የምትችሉ ስለሆነ መታችው በዚህ ቅዱስ ዓላማዊ ቤተክርስቲያኑ ስራ መሳተፍም ተገቢ ነው 3400 ቻርለስ ስቴት ፎርስ ቸርች ቨርጂኒያ ወይም 5901 ሊዝበርግ ፓይክ ፎርስ ቨርጂኒያ ሁለቱ አድራሻ የሱ ነው እግዚአብሔር ጸጋው ቸርነት ያብዛላችሁ ላላችሁ ጥያቄ እንግዲህ በኋላ በ703 6061976 ሌላ ተጨማሪ መረጃዎችን ማግኘት ትችላላችሁ ከኛ ማለት ነው አሁን ወደ ወንድማችን ወደ እንግዳችን እንመለሳለን አንድ ትንሽ ለአንድ ደቂቃ ስ ለሁላችን ብሬክ ይሆናልና አንድ ክላሲካል አኖ በመሳሪያ የተቀነባበረ መዝሙር ትሰማላችሁ የተወደዳችሁና የተከበራችሁ አድማጮቻችን እንሆ ተመልሰናል ወንድማችንም እዚህ ፊታችሁ ቀርበዋል ዛሬ የምንነጋገረው በስርአተ ቤተ ክርስቲያን ዙሪያ ነው በዚህ መጽሐፍም ጽፈዋል ስለዚህ ስለ መጽሐፉን እያስተዋወቅነው አይደለም ምንም ነገር እንዲያውም ስለ ራሱ መጽሐፍም አይደለም ምንናገረው ዋናው ምንጩ እሱም የጻፈበት መጽሐፍ ዋናው የቤተክርስቲያናችን ምንጮች የስርዓት መጽሐፍቶች ስላሉ በዛ ዙሪያ ነው የምንነጋገረው ለዚህም መነሻ የሆነን ባለፉት ሳምንታት ታስታውሳላችሁ በቤተ ክርስቲያናችን መጠነኛ ችግር አለ ብለናችሁ ነበረ በጣም ትልቅ ችግር ሆኖ ከቤተ ክርስቲያን የሚያጠፋችሁ አይደለም ወደ ሌላ ነገሮች ወደ ሌላ ሃይማኖቶች የሚያስገዳችሁ ነገር አይደለም ፈተና በቤተክርስቲያን ሁል ጊዜ አለ ግን አንዳንድ ችግሮች አሉ እነዛ ችግሮችም በቁጥጥራችን ስር ናቸው እና ህዝቡን አገልጋዩን ሁሉ ከተመካከረ አዌር ከተደራረግን ልንፈታቸው እንችላለን የሚል እምነት አለን እኔም እሱም ሌሎችም አባቶች ወንድሞች እህቶች እናቶች እንደዚህ አይነት አመለካከት እንዳላችሁ አቃለሁ ስለዚህ እኛ ስትንጀምር በዚህ አካባቢ እንግዲህ ብዙ ስለዚህ መነጋገር ብዙ የተለመደ አይደለም ምክንያቱም ሰው ደግሞ የማንነጋገርበት ስርአቱን እየጠበቅ ነው ስላልሆነ እየፈራ ነው ይመስለኛል እና ዛሬ ስ ደፍረን እንግባበት ቤተክርስቲያና ስርዓት ቢጠበቅ ሁሉ በስርዓትና በአግባብ ቢሄድ እኛም ኢንዘሎንግራን ተጠቃሚዎች ነን እኛ የጊዜያዊ ጥቅም አንዳንድ እንትን ሚል ሊኖር ይችላል ያ አዛልቅም ስለዚህ ዘላቂ የሆነ የቤተክርስቲያናችን ጥቅም የእግዚአብሔር ክብር የሚጠበቀው ስርዓት በመጠበቅ የዱሳን አባቶቻችን ስርዓት ያስቀመጡትን በመጠበቅ ስለሆነ ሁላችን እንግባበትና እንነጋገር ደግሞ እሱ ነው አንድ ሊያድርገን የሚችል ደግሞ ስርዓቱ ነው ሁላችን የራሳችን ስርዓት ዝም ብለን ከዛች ከቤተ ክርስቲያን ትንሽ ነገር እንይዝና የራሳችን እየጨማምርን እያን እየቀነስንም ከሄድን መጨረሻችን እንዲሁ መለያየትና እንዲሁ እንትን ነው የሚሆነው ያ ስርዓቱ ነው አንዳርጎ ትክክል ሊወስደን የሚችል ያ ስለሆነ ነው ለዚሁ ነው እንጂ ከማንም ጋ እንዲሁ ማንንም አታክ ለማድረግ ማንንም ገጻ አይደለም ራሳችንም እንድንማርበት ራሳችንም ስርዓቱን እንድናከብረው ሌሎችም እንዲያከብሩ ምዕመናንም እንዲያከብሩ ካይናት የራሱ ራሱ ሁሉ እንዲያደርግ አዌርነስ ለመፍጠርና ሁሉ በአግባብና በስርዓት ይሁን ስለሚል የእግዚአብሔር ቃል ያን ለመፈጸም ነው የቅዱሳን አባቶቻችንም አደራ እኛ ለመወጣት ነው እንግዲህ እኛ ጥረት የምናደርገው ያለና በዚህ በኩል ታዩታላችሁ ስለዚህ ወደ ወንድማችን ይሄዳለሁ ጠይቀዋለሁ እሱ በደንብ አድርጎ ያብራራላችኋል ስለዚህ ቤተ ክርስቲያናችን ስርአት አላት ቤተ ክርስቲያናችን እንዲህ በጣም ጥሩ የሆነ ስርአት የምትመራበት ህዝቧን ካህናቷን ሁሉ እንትናን አንድ አርጋ የምትመራበት አላትና ይህ ስርአት የስርዓቶች ምንጭና በጣም መሰረት የሆነው ምን ይባላል እስቲ ወቁት ማን ይባላልና ወደ መምህራችን ወስዳቸዋለሁ ወደ መምህር መላኩ እሺ እንግዲህ በመጀመሪያ ሁላችሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ በመቀጠልም ሊቀህሮያን ቀሲስ ይስቅ ወልደ ማርያም የመንበረ ጸባዖት ቅዱስ ቤተ ክርስቲያን አስተዳዳሪና የፍንወተ ህይወት ዘተዋህዶ ሬዲዮ አዘጋጅን የቤተ ክርስቲያንን ስርዓትና ህግ ለምእመና እንዳስረዳ ስለፈቀደልኝ አመሰግናለሁ በመቀጠል እንግዲህ ያው በቀኖና ወይም ዶግማና ቀኖናን በሚመለከት ስለሆነ የምንነጋግረው መጀመሪያ የእነዚህ የዶግማና የቀኖናን ፍች ነግራችሁና የዶግማና የቀኖና ምንጭ ስለሆነው ትምህርት ወይንም መጽሐፍ እነግራችኋለሁ ማለት ነው በመጀመሪያ ደረጃ እንግዲህ እምነት በእምነት የምንማራቸው ሁለት ነገሮች አሉ አንደኛው ዶግማ ነው ሁለተኛው ደግሞ ቀኖና ነው ዶግማ እና ቀኖና ሁለቱም የግሪክ ወይም የጽር ቃላት ናቸው እነዚህ ዶግማ ማለት ባጭሩ መሰረተ እምነት ወይም የእምነት መሰረት ወይንም የእምነት መመሪያ ማለት ነው ይሄ ማለት ለምሳሌ ያህል ብጠቅስላችሁ እግዚአብሔር በአንድነትና በሶስትነት የሚመሰገን በስም በግብር በአካል ሶስት ነው በመለኮት ወይም በእግዚአብሔርነት አንድ ነው ይህ አሁን ዶግማ ይባላል ስለዚህ እምነታችን እያንዳንዷ ቤተ ክርስቲያን የራሷ የሆነ የእምነት መግለጫ አላት ስለዚህ የኦርቶዶክሱ ዓለም የእምነት መግለጫው ለምሳሌ ጸሎት ሃይማኖት የሚባለው መጽሐፍ እምነትን በአጭሩ ይዟል ጸሎት ሃይማኖት የሚባለው ጸሎት ማለት ነው ስለዚህ ይሄ ዶግማ ነው ዶግማ አይቀየርም አይለወጥም አይሻሻልም ማንም ከቤተ ክርስቲያን ክፍሎች ከፓትርያርክ ፓትርያርክን ጨምሮ በጠቅላላ የቤተ ክርስቲያን ጾታ ምእመናን ዶግማንም መቀየርም ማሻሻልም አይችሉም አንድ ዶግማ ተቀየረ ወይም ተለወጠ ማለት እምነት ለሁለት ተከፈለ ማለት ነው ስለዚህ ዝርዝሩን በኋላ እናየዋለን ማለት ነው ቀኖና ማለት ደግሞ እንዳልኳችሁ የግሪክ ቃል ነው ቀኗና ማለት ባጭሩ በኛ በአማርኛ ትርጉም ስርዓት ማለት ነው የመተዳደሪያ ስርዓት ስለዚህ ቤተ ክርስቲያን የምትመራበት ምዕመናንን የምታስተዳድርበት መዋቅሯን ሁሉ የምታካሄድበት ስርዓት ይባላል በመሆኑም ስርዓት ሊቀየር ሊለወጥ ሊቀነስ ሊጨመር የሚችል ነው የሚቀየረው የሚጨመረው የሚሻሻለው ግን በአንድ አካል ብቻ ነው ይህ ማለት ቅዱስ ሲኖዶስ ተብሎ በሚጠራው የቤተ ክርስቲያን ራስ በቅዱስ ፓትርያርኩ በሚመራው በቅዱስ ሲኖዶስ ጉባኤ ብቻ ይቀይራል ይሻሻላል ይጨመርበታል ይቀነስበታል እንደ ሁኔታው አስፈላጊ ሁኖ ሲገኝ ማለት ነው ስለዚህ የእነዚህ በተለይ የስርዓት ምንጩ የቤተ ክርስቲያናችን ህገ መንግስት ፍትሐ ነገስት በመባል ይታወቃል ማለት ነው ፍትሐ ነገስት ማለት ቀጥታ በይዘቱ ሲተረጎም ህገ መንግስት ማለት ነው ፍትሐ ነገስት ሁለት ክፍሎች አሉት መንፈሳዊ ህግና ስጋዊ ህግ በመባል ይከፈላሉ ፍትህ መንፈሳዊና ፍትህ ስጋዊ የሚባሉትን እነዚህን ነገሮች ይዟል ማለት ነው ሁላችሁም እንደምታውቁት ይሄ መጽሐፍ ፍትህ መንፈሳዊና ፍትህ ስጋዊ ያለበት ምክንያት አገራችን ኢትዮጵያ እስከ 1948 ዓ ም ድረስ በፍትሐ ነገስ ስትመራ ስለነበረ ነው እናሁን የምንነጋገረው በዚህ በፍትሃ ነገስት ዙሪያ ነው ማለት ነው በጣም ጥሩ ነው እግዚአብሔር ስጥልን ፍትሐ ነገስት እንግዲህ የስርአት ምንጭ ነው የስርአታችን የቤተክሳናችን ስርአት ቁንጮ ነው ስለዚህ ፍትሐ ነገስ መቼን የተጻፈ ማን ነውስ የጻፈው እሺ እንግዲህ ፍትሃ ነገስት የተጻፈው 3 መቶ ሀያ አምስት አመተ ምህረት አካባቢ ነው ማለት በቤተ ክርስቲያናችን ቱፊት በደንብ የሚታመንበት ሶስት መቶ አስራ ስምንቱ ሊቃውንት የቤተ ክርስቲያን አባቶች ኤጲስቆጶሳት ናቸው ህጉን ሰብስበው በሶስት መቶ ሀያ አምስት አካባቢ እንዲዘጋጅ ያደረጉት በ መቶ ሀያ አምስት ማለት በሶስተኛው መቶ በአራተኛው መቶ ክፍለ ዘመን አካባቢ ማለት ነው እና ዋናው ትልቁ አሁን እዚህ ትኩረት የሚገባው ግን ፍትሃ ነገስት እንዴት ነው የተጻፈው ምንጩ ምንድን ነው ከየት የተገኘ ነው የሚለው ነው ፍትሐ ነገስት ከሶስት አበይት ክፍሎች ተውጣጥቶ የተዘጋጀ ነው አንደኛው ትልቁ የመጀመሪያው ክፍል ከቅዱሳት መጽሐፍት ነው እስትንፋሰ እግዚአብሔር ተብለው ከሚጠሩት ከብሉይና ከሀዲስ ኪዳን ሁለተኛው ምንጭ ከቤተ ክርስቲያን የተለያዩ ስብሰባዎች ዓለም አቀፍ ስብሰባዎች ማለትም ለምሳሌ በ325 በ381 በ400 31 የነበሩ ዓለም አቀፍ ስብሰባዎች አሉ ከነዚያ ስብሰባዎች ምንጭ ማለት ነው እነሱን ምንጭ አድርጎ ከነዚያ ስብሰባዎች የወሰደ ነው ሶስተኛው ምንጭ ደግሞ ከቅዱሳን ሐዋርያት ጽሁፎች ነው እነዚህም ይህ ማለት ቅዱሳን ሐዋርያት ክርስቶስ ያስተማራቸው ከክርስቶስ ቃል በቃል የተማሩ ሲሆኑ ህጎችን ጽፈዋል ከዚያ ክርስቶስ ካስተማራቸው በመጽሐፍ ቅዱስ ውስጥ ከ 8 አንዱ ቅዱሳት መጽሐፍት ውስጥ ተመድበው ይገኛሉ እነዚህም ለምሳሌ እነ ስርዓተ ጽዮን እነ ቀለሚንጦስ ከሚባሉት ክፍሎች የተወሰደ ነው ስለዚህ ባጭሩ ከመጽሐፍ ቅዱስ ከዓለም አቀፍ የሲኖዶስ ውሳኔዎች ከቅዱሳን ሐዋርያት ስነ ጽሁፎች ወይም ጽሁፎች ከእነዚህ ከሶስቱ ተወስዶ እየተዘጋጀ ነው የተዘጋጀው በንጉሱ በቆስጠንጢኖስ ትእዛዝና በ318 ሊቃውንት ሰብሳቢነት አንድ ሰው ነው ያዘጋጀው እብነ አል አልሳድ የተባለ ሰው በእነሱ ትእዛዝና ፍቃድ ማለት ነው እነሱ ያቀረቡለትን አዋህዶ አዘጋጅቶ አቀነባብሮ አቀረበው ማለት ነው ይሄ መጀመሪያው በግሪከኛ የተጻፈ ነው ማለት ነው ስለዚህ ከዚያ ወደ አረብኛ ተተረጎመ ከዚያ ደግሞ አረበኛው ወደ ግዕስ ተተረጎመ ማለት ነው በጣም ጥሩ ነው እንግዲህ መቼ ከአረብኛ ወደ ግዕዝ ተተርጉሞ ወደ ሀገራችን በሀገራችን መስ ሊሰራበት የተሰራበት ከመቼ ጀምሮ ነው በጣም ጥሩ በ15ኛው ክፍለ ዘመን ማለትም ከ1444 ጀምሮ ከ1448 ባለው ጊዜ ውስጥ ማለት በ15ኛው ክፍለ ዘመን ማለት እንችላለን በንጉሱ በንጉሰ ነገስቱ በአጼ ዘራያይቆብ አማካኝነት ወደ ግዕስ ተተርጉሞ ወደ ኢትዮጵያ ገባ ከዚያ ጊዜ ጀምሮ እስከ 19 1948 ዓመተ ምረት ድረስ አገራችን ኢትዮጵያ ፍትህ ስጋዊ የሚለውን ክፍል ሀገሪቱ ትመራበት ነበር ፍትህ መንፈሳዊ የሚባለው ያው ቤተ ክርስቲያን የምትመራበትና አሁንም የምንመራበት ነው ማለት ነው ስለዚህ በ1ስተኛው ክፍለ ዘመን በአጼ ዘራያቆብ ጊዜ በጣም ጥሩ ነው በጣም ጥሩ ነው እንግዲህ በአሁኑ ሰዓት በቤተ ክርስቲያናችን ፍትሃ ነገስት ብቻ አይደለም አይደል ሌሎች መጽሐፍቶች ፍትሃ ነገስትን መሰረት አድርገው የተጻፉ የስርአት መጽሐፍቶች አሉ ለምሳሌ ቃል አዋዲ አለ ከዛ መሰረት ተደርጎ ሌሎች የስርአት ዋናው ቃል አዋዲ ነው ይህን እንዲሁ ለመጨመር ያህል ነው ሌላ አንድ ነገር ሁሉ በቤተ ክርስቲያን ውስጥ ድርሻውን ማወቅ አለበት አሁን አንዳንድ በቤተ ክርስቲያን ዙሪያ የምናያቸው ባለፈውም ሳምንታት ትንሽ ጠቀስ ያደረግነው ነገር ነበረ የኳሊፊኬሽን ችግር ይታያል በቤተ ክርስቲያናችን ብለናል በቤተ ክርስቲያኗ መዋቅር የተለያየ መዋቅር ላት ቤተክርስቲያናችን ለምሳሌ ከላይ ከሲኖዶስ ጀምሮ ጠቅላይ ቤተ ክህነት ሀገረ ስብከት ከዛ ወረዳ ቤተ ክህነት ከዛ እያለ ወደ አጥቢያ ቤተ ክርስቲያን ይመጣል በአጥቢያ ቤተ ክርስቲያን ራሱም የተለያየ አገልግሎት ዘርፍ አለ የተለያየ ኮሚቴ አለ በአገልግሎት በውስጥ በቤተ መቅደሱ አገልግሎትም እንደዚህ የተለያየ እርከኖች አሉ እና በዛ ውስጥ የኳሊፊኬሽን ችግር አለ ስንል ብዙ ሁሉ ባንልም ግማሹ የማያቀው ቦታ ላይ ተቀምጦ ሲሰራ ይታያል እና ለዚህ ነው አሁን በቤተክርስቲያናችን አንዳንድ ክፍተቶች ያሉ ሁሉ በዛች ቅዱሳን አባቶች ባስቀመጠት ስርዓት ሁሉ በስርዓቱ ሀላፊነቱ አውቆ ሀላፊነቱ ቢወጣ ኑሮ ችግሮች አይመጡም ነበር አይወጡም ነበረ እና ያስለሌለ ነው እና በቤተክርስቲያናችን አሁን የፆታ ምእመናን የሚባል አከፋፈል አለ ስ አስ ትንሽ ብታብራራለን መልካም የመጀመሪያውን ጥያቄ ለመመለስ በቤተ ክርስቲያናችን የተለያዩ ሊቃውንት የጻፏቸው የስርዓት መጽሐፍት አሉ ከዚያም ቤተ ክርስቲያን የምትተዳደርበት ቃል አዋዲ የሚባላለ አሁን ቃላ አዋዲው ምንድን ነው ቃል አዋዲ የቤተ ክርስቲያን የስራ መዋቅር ነው ለምሳሌ የቤተ ክርስቲያን ራስ ፓትሪያርኩ ነው የፓትሪያርኩ መምሪያ የትኛው ነው ቀጥሎ የትምህርት ክፍል የውጭ ግንኙነት ክፍል እነዚህ ልክ የቤተ ክርስቲያኒቷ የአስተዳደር መዋቅር እያንዳንዱ እንዴት መስራት እንዳለበት የሚገልጥ ነው ቃል አዋዲ ማለት ስለዚህ ሊቃውንት የጻፏቸው ሌሎች የቤተ ክርስቲያን ሆኑ ቃል አዋዲ ምንጩ ፍትሐ ነገስት ነው ፍትሐ ነገስት ደግሞ ምንጩ መጽሐፍ ቅዱስ ነው ማለት ነው በተዛዋሪ መልኩ የሁሉም ምንጭ የቅዱስ ሲኖዶስ ስብሰባዎችም ሆኑ የሐዋርያት ጽሁፎችም ሆኑ ፍትሐ ነገሥትም ሆነ አዋዲም ሆነ ማንኛውም ግን ምንጩ መጽሐፍ ቅዱስ ነው ግን ከመጽሐፍ ቅዱስ አውጥቶ አንዱ የቤተ ክርስቲያን አባት ያን አብራርቶ አማረኛውን አስፋፍቶ ሲጽፈው ሌላ ህግ ይመስላል እንጂ ምንጩ ከዚያ ነው ስለዚህ ከሲኖዶስም ተወሰደ ከዚያም ተወሰደ ምንጩ መጽሐፍ ቅዱስ ነው ማለት ነው ወደ ሁለተኛው ወንህድ እንግዲህ ቤተ የምትመራው ወይም የቤተ ክርስቲያን ሶስት አካላት አላት ማለት ምን ማለት ነው ጾታ ምእመናን የሚባሉ ሶስት አካላት አሉ የቤተ ክርስቲያን አካላት ስለዚህ ማነኛውም የቤተ ክርስቲያን ተከታይ የቤተ ክርስቲያን አካል በእነዚህ በሶስቱ የታቀፈ ነው ጾታ ማለት ክፍል ማለት ነው እዚህ ላይ ጾታ ማለት ክፍል ማለት ነው እዚህ ላይ ወይም አካል ልንለው እንችላለን ጾታ ምእመናን ምእመን ማለት ያው አምን አመነ ከሚለው አማኝ ማለት ነው ስለዚህ በኦርቶዶክስ ተዋህዶ ሃይማኖት የሚያምኑ ሰዎች በስንት ይከፈላሉ ማለት ነው በቀላል አማርኛ የቤተ ክርስቲያኒቱ አካላት ስንት ናቸው እነዚህም ሶስት ናቸው ካህናት ምእመናንና መነኮሳት ቅደም ተከተላቸው አንደኛ ካህናት ሁለተኛ መነኮሳት ሶስተኛ ምዕመናን ካህናት የሚባሉት ሶስት ናቸው የክህነት ደረጃዎች ሶስት ናቸው ዲቁና ቅስናና ኤጲስቆጶስነት ስለዚህ እነዚህ ሶስቱ እነዚህ ስልጣናት ያሏቸው ዲያቆናት ቀሳውስት ኤጲስቆጶሳት ካህናት ተብለው ይጠራሉ እነዚህ አንድ ክፍል ናቸው ሁለተኛው ክፍል መነኮሳት ናቸው መነኮሳት የሚባሉት መንኮሰ ማለት በግዕዝ ትርጉሙ ሞተ ማለት ነው ለዚህም አንድ ሰው ሲመነኩስ በቁሙ ፍትሀት ይፈታለታል ልክ ሰዎች ሙተው ፍታት እንደሚፈቱ ሁሉ በሶስት ቀን በሰባት ቀን በስድስት ወር በአመት ፍታት እንደሚደርስላቸው ሁሉ አንድ ሰው ሲመነኩስ ሞተ ማለት ነው ይሄ ማለት ይህንን ዓለም ትቻዋለሁ ሳይሞት በቁሙ ከዓለም ተለይቷል ከዓለም በዓለም ሙቷል ማለት ነው ስለዚህ ያ አንድ የምእመናን ክፍል ነው ስለዚህ በቁሙ በአለም ዘንድ የሞተ ማለት ነው መንኮሰ ራሱ ሞተ ማለት ነው ሶስተኛው ክፍል ምእመናን ናቸው ምእመናን እንግዲህ ምእመን ማለት ካህኑ ምእመን ይባላል መነኩሲኦ ምእመን ይባላል ምእመኑ ምእመን ይባላል ምእመን ማለት አማኝ ማለት ነው ስለዚህ በአምላክ የሚያምን ሁሉ በኦርቶዶክስ ተዋህዶ ቤተክርስቲያን የሚያምን ሁሉ ምእመን የሚባለው የወል ስም ነው አንዱን ካህን ምእመን ብለን ብንጸራው ስህተት አይደለም ስለዚህ የመጨረሻው ፆታ ምእመን ምንድን ነው ምእመናን ናቸው ምእመናን የሚባሉ ስልጣነ ክህነት የሌላቸው መነኮሳት ያልሆኑ ናቸው በመሆኑም አሁን እነዚህ ሶስት ክፍሎች የራሳቸው የሆነ ቤተ ክርስቲያን በሰላምና በፍቅር እንድትመራ የራሳቸው የሆነ ድርሻ አላቸው ይህንን ድርሻም የምናገኘው በስርዓት መጽሐፍት ነው ስለዚህ ቅድም ያልከው ምንድን ነው ብዙ ጊዜ እንዳልከው የሞያ ችሎታ አንደኛው የሙያ ችሎታ ነው ሰው ያለ ሙያው ከተቀመጠ ያለ ቦታው ከተቀመጠ ችግር አለው ስለዚህ ምን ማለት ነው ለምሳሌ ምዕመናን በካህናት ወንበር ላይ ከተቀመጡ ሥራው ይከብዳቸዋል የሚከብዳቸው ምንድን ነው የካህናት ወንበር ምንን ይጠይቃል ዶግማን ይጠይቃል ቀኖናን ይጠይቃል ምስጢር ቤተ ይጠይቃል ስለዚህ ያን ሁሉ መሸከም አለባቸው ማለት ነው ያልተሰማሩበት ስለሆነ ደግሞ በወንበሩ ላይ ተቀምጠው ግን ለዚያ ወንበር ከታዘዘው አንዷን ብቻ ምናልባት ሊችሉ ይችላሉ ለምሳሌ እንብልና አንድ ምእምን የቤተ ክርስቲያን አስተዳዳሪ ሆኖ ከተቀመጠ ምናልባት ስጋዊ አስተዳደሩን ሊመራ ይችላል ለዲያቆናቱ ለቀሳውስቱ ደሞዝ እየከፈለ መመሪያ እየሰጠ ሊመራቸው ይችላል ግን የቤተ ክርስቲያን አለቃ ወይም የቤተ ክርስቲያን አስተዳዳሪ ማለት የክርስቶስ ምሳሌ ማለት ነው የክርስቶስ ምሳሌ ማለት ነው ስለዚህ ይሄ ነው አንደኛው ችግር እንዳልከው የብቃት ጉዳይ ነው ካህንም ሆኖ ቄስም ሆኖ ያለ ቦታው ከተቀመጠ ክህነት በመያዙ ብቻ ጥሩ ለውጥ ላያመጣ ይችላል አንዱ ይሄ ነው ሁለተኛው ደግሞ ያለ ቦታው ያለ ቦታው መቀመጥ ስለዚህ ያለቦታ ቦታ እና ያለ ሞያ መቀመጥ ስጋዊ ችግርን ብቻ ሳይሆን መንፈሳዊ ውድቀትንም ያመጣል በብሉኪዳ እንደምናየው ምእመናን ብዙ ችግር ደርሶባቸዋል ለምሳሌ የታወተ ጽዮን በመንገድ ላይ በካህናቱ ስታልፍ በእጁ በመንካቱ አደጋ የደረሰበት ሰው እናያለን ብዙ ነገሮችም ለወደፊቱ የዛሬው እንደ መግቢያ ስለሆነ እያንዳንዱን ዲቴይል እንሄድበታለን ስለዚህ የሙያ ችግርን ብቻ ሳይሆን የቦታ ችግርም ጥፋትን ያመጣል ማለት ነው እና ጾታ ምእመናን የሚባሉት እነዚህ ናቸው ባጭሩ በጣም ጥሩ ነው በጣም ጥሩ ነው ውስጥ ትንሽ እረፍት እንስታቸውና ምእመናን ደግሞ ለእኛም ትንሽ ትናርግና አንድ መዝሙር እየሰማችሁ ተቆዩና እንመለሳለን ጥያቄ ካላችሁ ዛሬ አሁን ገብተንበት ያለ ስቱዲዮ እንትን ስልኩ አይሰራም ብለውናል አሁን ስንጠይቃቸው ስቱዲዮ መቀየር አለባቸው አሉን ወደ ሌላ መቀየር ደግሞ አንችልም ስለዚህ ምንድን ነው የምታደርጉት ቴክስት አድርጉልን አላችሁ 7036061976 ላይ ቴክስት ታደርጋላችሁ 7036061976 0973 ቴክስት አደርጋላችሁ እንግዲህ ካገኘ ነው ዛሬ ጊዜ ካለን ይመለሳል ካልሆነ የምንቀጥልበት ስለሆነ የሚቀጥለው ሳምንት ይመለስላቸዋል ማለት ነው አሁን አንድ መዝሙር ስቲ እናሰማቸዋለን ከዚህ በኋላ ከዚህ ከትንሣኤ በኋላ ትንሣኤ እንግዲህ አርባ ቀን ትንሣኤን እያከበር እንቆያለን ከዛ በኋላ እርገት ነው የሚመጣው እና በአለ እርገት ደግሞ እናከበራለን ከአርባ ቀን በኋላ ከዛ ከአስር ቀን በኋላ ደግሞ በአለ ጵራጌጦስ ይሆናል ማለት ነው በአለ ሀምሳው አለቀ ማን ነው በዘመነ በሙሉ አለቀ ማለት ነው 50 ቀኑ ስለዚህ የእርገትም ታላቅ በዓል ስለሆነ አንድ መዝሙር እናሰማቸዋለን አረገ በስፋት አረገ በእልልታ ሞትን ድል አድርጎ የሚለውን መዝሙር ትሰማላችሁ እንደ ትምህርትም እንዲሆናችሁ በእርገትም በደንብ አርጋችሁ እንድትዘምሩት እንድትዘጋጁበት ነውእና እሱን እየዘመራ እየሰማችሁ ትቆዩናላችሁ የተወደዳችሁና የተከበራችሁ አድማጮቻችን እንሆ ተመልሰናል መዝሙሩ አብራችሁ ዘምራችሁ እንደምትሆን ተስፋ እናደርጋለን አረገ በስፋት አረገ በልልታ የሚለው በህፃናቱ አንደ በት የተዘመረው ይ የክብረ በዓላት የህጻናት የህፃን ቤዛና ቤት ያል ነው ደጋግመን ያሰማናችሁ ይህ የቅዱስ ያሬድ ዜማ ስለሆነ የቅዱስ ያሬድ ቃል ስለሆነ ተደክሞበት የተሰራ ነው ሁላችሁ እንድትማሩበት በቤተክርስቲያን በበዓላት ስትሄዱ ደግሞ ይሄ ነው የምትሰሙትና እንግዲ አሁናችሁ ከምትቆሙ አብራችሁ መዘመር እንደምትችሉ ደግሞ ይሄ ዝም ብሎ ከመሬት የተገኘ ነገር አይደለም ከሰማይ የተገኘ ነው ቅዱስ ያሬድ እንዲሁ ከጽርሃርያም የሰማው የመላይት ዝማሬ ስለሆነ በዚህ ዘመናችን ትንሽ እንትን እያለ ስለሆነ ችላይ እየተባለ ስለሆነ ማንሳት አለብን ማስተማር አለብን በማለት ነውና አብራችሁ እየዘመራችሁ እንደምትሆኑ ተስፋ እናደርጋለን መዝሙሩ ከፈለጋችሁት እንግዲህ በቤተክርስቲያናችን አለ በሱቆቹም ይገኛል በተለያየ በዳማ ናዝሬት የመሳሰሉ አለላችሁ በቤተክርስቲያናችን አገልግሎታችን በነገራችን ላይ ቅዳሜም ሁድም ነው የምንቀድሰው ጠዋት ጀምረን ኤም ጀምረን ሰባተ እስከ ስድስት ስድስት ቅዳሴ እንገባለን እስከ ሰባ እስከ አስር ሰዓት መስብ ከተወንጌሉ ዝማሬው እስኪባል ድረስ በአስር ሰዓት ነው የምንጨርሰው በዚህ ሀገር አቆጣጠር ነው ምነግራችሁ ያለን እየመጣችሁ እንግዲህ አገልግሎቱን መሳተፍ ትችላላችሁ የፊታችን ቅዳሜ ቅድም መግቢያ አካባቢ የነገር አደራችሁ እንዳትረሱ መታችሁ በአሉን አክብሩ የምስጋና ምሽቱ ሶስት ፒኤም ነው የሚጀምረው እስከ ሰባት ፒኤም በጊዜ ትሄዳላችሁ ወደ ቤታችው ቲያትሩም ተንቦላውም ራቱም ሁሉም ነገር ተዘጋጅቶላችኋልና መታችሁ ትሳትፋላችሁ አደራችሁ መታችሁ እንደዚህ መገናኘታችን በጎ ነው እንደዚህ አይነት ያ ድራማ መንፈሳዊ ትያትር ድራማ አይደለም ድራማ ቀለል ያለ ይመስለኛል መንፈሳዊ ትያትር በጣም ትልቅ ነገር ነው ብዙ የሚያስተምር ነው በተለይ አሁን ከጊዜ የለንም ብነግራችሁ እንጂ ለሁሉንም ሰው የሚያስተምር ነው ሁሉንም ሰው የሚያስተምርና መሰረታዊ የሆነ መንፈሳዊ ችግር ማህበራዊ ችግራችንም በተለይ የዚህ የቤተሰባዊ ችግራችን በተዳረ ብዙ ችግር እየፈጠረ ስለሆነ ያን የሚያስተምር ነው በጣም ድንቅ አርጋ ነው የሰራችው ደግሞ ክርስቲያን ወንድሞቹም አሉበት እዛ ምክር የሚሰጡበት እዛ አክት የሚያደርጉበት አሉ እነ ሊቀት እንዲያቆን መኩሪያ እንዲያውም አንዱ እዛ እንደ ካህን ሆኖ የሚሰራው እሱ ነው ሌሎቹም እንደ ዘማሪ ተዋናይ ሁነው ይሰራሉ ሌሎችም እንደዚህ ታዋቂ የሆኑ እህቶቻችን ወንድሞቻችን የሚሰሩት ፕሮፌሽናል የሆነ ስራ ነው ዝም ብሎ ተራ ነገር አይደለም ና ተማሩበት እና ክርስቲያኑም ደግሞ እዩት ቤተክርስቲያኑም በመጠኑም በተወሰነ ደረጃ ትረዳላችሁ ማለት ነውና የፊታችን ቅዳሜ ሜይ 6 እንግዲህ ቀጠራችሁ በመኖረ ጸዋት ቅዱስ ላሴ ቅዱስ ማርያምና ቅዱስ አብነገር መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ይሁን እሺ ወደ መምህራችን እንወስዳችሁና የመጨረሻ መልእክቱ ያስተላልፍላችኋል ዛሬ እንግዲህ በደንብ ተከታትላችሁት ከሆነ በጣም ትልቅ ነገር ተምራችሁ እንደምትሆኑ ተስፋ እናደርጋለን በቤተክርስቲያናችን ቀኖና ደጉማና ቀኖና የሚባል አለ ብሏችኋል ደጉማ ማለት መሰረተ እምነት ነው በእኛ ሲተረጎሙ ግሪክ ቃል ነው ያላችሁ ስለዚህ የሚቀየር የሚለወጥ አይደለም ማንም ሰው ማንም ካህንም የፒስኮፖስ ምንም ይሆን ሊቀረይረው የማይችል ከእግዚአብሔር በቀጥታ የተሰጠ ስለሆነ በቅዱሳን በራሱም በቅዱሳን ሐዋርያቱ በቅዱሳን ነቢያቱ የተሰጠ ስለሆነ የሚቀየር ነገር አይደለም ቀኖና ማለት ግን ቅዱሳን አባቶች ሲሮዶስ ብቻ ሊቀይረው ሊጨምርበትም ሊቀንስበትም ይችላል ምክንያት ካገኘ እና የሚሰራውም በነዛ ቅዱሳን አባቶች ነው ማለት ነው ሁሉንም ግን ደግሞሁ ቀናሙ እንጩ መጽሐፍ ቅዱስ ነው ስለዚህ መጽሐፍ ቅዱስ 81 መጽሐፍ ቅዱስ ይባላል እንዲያም ወንድማችን በጣም ድንቅ በሆነ መንከት መጽሐፍ ቅዱስን ይወቁ በሚል እነዛ አንድ መጽሐፍቶች ዘርዝረው በደንብ አርጎ በአንድ መጽሐፍ አጠቃልሎ ስማቸው መቼ ተጻፉ ማንጻፋቸው ይዘታቸው ምንድን ነው ዋና ሀሳባቸው የተለየ ነገር ምናላቸው የሚለውን በደባብ አብራብ ተጽፎበታል መጽሐፍ ቅዱስ እንተዋወቅ የሚለው መጽሐፉ በቤተክርስቲያናችን ታገኛላችሁ በተለያየ ቦታም ታገኙታላችሁ እሱን ገዝታችሁ መጽሐፍ ቅዱስ ማወቅ ትችላላችሁ እዛ ውስጥ እንግዲህ ራሱ ቅድም ያለው አንዱ ስርዓት ፍትሃ ነገስትም ከዛ ያወጣ ነው ምክንያቱም በዛ በመጽሐፍ ቅዱስ ውስጥ የስርዓት መጽሐፍቶችም አሉ እንደ ስርዓተ ጽዮን የመሳሰሉ ስርዓቶች መጽሀፍቶችም አሉ ስለዚህ ከመጽሐፍ ቅዱስ ነው የወጣ ፍታ ነገስቱ ከፍታ ነገስት ደግሞ ሌላ ሌላ መጽሐፍቶች ደግሞ እንደዚህ እንደ ቃላ አዋዲ ያስተዳደር የቤተክርስቲያናችን የምትተዳደርበት ነገር ደግሞ እንደዚሁ ወጥተዋል ስለዚህ ይሄ ነው የቤተ ክርስቲያናችን አስተምህሮ በአጠቃላይ ይሄ ነው ስለዚህ መኖር ያለብን በዚህ ውስጥ ነው በዚህ ውስጥ መሆናችን ደግሞ መኖራችን መስበካችን መኖራችን ዳኞች እኛ ብቻ መሆን ራሳችን መሆን የለብንም አሁን በአሁኑ ሰዓት ይህን መምህራችን መምጠትን እዚህ ቁጭ አርገን እንዲ ያናገራችሁ ያደረግንበት ምክንያት ሁሉ የራሱ ስርአ አዋቂ ከሱ በላይ ከኔ በላይ ማን ያለምን የነኝ ሲል ይታያል ነገር ግን ስርአቱ በትክክል ጠብቆታል ወይ ፍትሐ ነገስ ጠብቀዋል ወይ ፍትሐ ነገስ ምንድን ነው የሚለው ስንል ግን ምንም ሚዛን የሚደፋ ጠፋ ስለዚህ ምእመናን ግን ይህን ስለማታውቁ አሁን ወንድማችን የነገራችሁ ያብራራላችሁ ቤተ ክርስቲያን ማን ነው ስርዓት የሚያወጣው ቤተክርስቲያናችን ስርዓት ማን ነው የሚለው ስርዓቱ መጽሐፍ ከራሱ ከዛ አይደለም የወጣው የወጣው የሚለው ስለማታውቁት በቃ እሺ ስለምትሉ ዝም ብሎ በዛም ያም ሲናገር እሺ ያም ሲናገር እንደዚህ ስለምትሉ ነው ስርዓቱ የተበጣጠሰ እናንተ ምእመናን እንደዚህ ከእነዚህ መምህራን አውቃችሁ የቤተክርስቲያናችሁን ስርዓት ቀኖና ሁሉ ነገር አውቃችሁ ትምህርቷን ብታውቁ ሌሎች ዝም ብለው ስርአቷን እየጣሱ ስርአቷን እንደፈለጋቸው እያደረጉ ደግሞ የስርአት ዋና ምንጭ መስለው የሚናገሩትን ኖ ይሄማ አይደለም ይሄ እንዲ አይደለም እ የሚለው የቤተ ክርስቲያን ፍትሐ ነገስ ያህል የለ መቼ ይሄን አደረግከው ማለት እንድትችሉ አዌርነስ ለመፍጠር ነው ለሁላችንም ሁሉንም እንትን እንድታደርጉ ነው ስለዚህ ማንንም እኛ በግል ከማንም ጋር ችግር የለንም እኛ እዚህ ነው እሱም እዚህ ያለው የቅዱሳን አባቶቻችን ፈለግ ለመከተል ነው ለትውልድ ይችን ቅዱስ ክርስቲያን ለማስተላለፍ ደግሞ ስርዓት ሊኖረን ይገባል ያ ነው አንድ የሚያደርገን ክርስቲያና ትምህርት ነው አንድ የሚያደርገን አሁን ለምሳሌ አንዱ ወደዚህ ያመጣን ክርስቲያናችን ውስጥ የተሀድሰው ነው ይሄ አክራሪ ነው እየተባለ እርስ በርሱ እየተወነጀለ ጃጀለ አንዱ ሰባኪ ሌላው ሰባኪ አንዱ ዘማሪ ሌላው ዘማሪ ሲወጋገዝ ታዩታላቸው ይህን ምእመናን ላይ ችግር እየፈጠረ ነው ምእመናን በዚህ እየተሰናከሉ እየወደቁ ወደ መናፍቃን እየሄዱ ናቸው ስለዚህ ያ ምእመናን ይህን ስርዓቱ ቢያውቁ ግን ነው ማለት ይችሉ ነበር አንተ ማንህና እንደዚህ የምትለው ስርዓት ሚያወግዘው ስርዓት አውጭው ሲኖዶስ አይደለም ወይ ሊቃውንቱ አይደለም ወይ የሊቃውንቱ ጉባኤ አይደለም ወይ አንተ ማንህ ራስስ መቼ ስርዓት ይህን ጠበክና ማለት እንድትችሉ ስለማታውቁ ነው እነዚህ ሰዎችም እንደዚህ የሚለኋችሁ እንጂ ብታውቁ ኑሮ እንደዚህ እያሉ እንትን አይሉም አንዳንዶቹ ለገበያ ነው ገበያ ነው እንግዲህ አንዱ ከሌላ የተሻለ ሲለመሸጥ ለመሸጥ የተሻለ ለማድረግ ነው እንጂ ከስርዓት የወጣ ከቤተክርስቲያን ትምህርት የወጣ ካለ ወሳኙ ወደ ማንም ሰው በራሱ ማውገዝ ሳይሆን ወደ ሀገረ ስብከቱ ወደ ወረዳ ተክነት ካለ ወደ ተክነቱ ከዛ ደግሞ ወደ ሀገረ ስብከቱ ወደ ጠቅላይ ቤት ክነቱ ወደዛ ነው የሚካሄደው እንጂ ራሱ በራሱ ሁሉ ዳኛና ፈራጅ መሆን የለበትምና ከዚህ አንጻር ነው ይሄ ስርአቱን ትን ልናደርጋቸው ያሰብን እንግዲህ ባለን ጊዜ ይህን ያህል አድርገናል። የሚቀጥለው ጊዜ ደግሞ በሌላ መንገድ ደግሞ ከእናንተም ሀሳብ ወስደን እንመለስበታለን ለአሁኑ ምእመናንን ብትሰናበት በጎ ነው ብዬ ያስባለሁ እሺ እንግዲህ ያው ጊዜያችንም አልቋል ስለዚህ አሁንን የመናገር መፈልገው ዛሬ ያየ ነው አርስት ማለት ይቻላል መግቢያውን ነው ስለዚህ የሚቀጥለው በተለይ በእኔ አመለካከት በብዛት መነጋገር የሚኖርብን የዶግማና የቀኖና ልዩነት ምንድን ነው ነው አሁን የሚቀጥለው ከዚያ ደግሞ የነዚህ ሶስቱ ፆታ ምእመናን ማንነት በደንብ አርገ እናብራራለን የእያንዳንዳቸው ድርሻ ደግሞ ምን እንደሆነ እናያለን ማለት ነው ስለዚህ ጥያቄ ምናልባት ካላችሁ በሚቀጥለው በሚመቸኝ ጊዜ ነው የሚመለሰው በምታቀሩት ጥያቄ በእነዚህ አሁን በማነብላችሁ መሰረት በሌላ አባባል ዛሬ ባየ ነው ማለት ነው ለምሳሌ በፍትሐ ነገስት አጻጻፍና በፍትሐ ነገስት ምንጭ ፍትሐ ነገስት መቼ እንዴት እንደተጻፈ ማን እንደጻፈው ኢትዮጵያ በፍትሐ ነገስት እንዴት ትመራ እንደነበረ እንደገና ዶግማና ቀኖና በትክክል ልዩነቱ ምንድን ነው ሶስቱ ፆታ ምእመናን በተመለከተ ጥያቄ ማቅረብ ትችላላችሁ ማለት ነው ስልክ ተሰናበታቸው ጨርሱ እያለ እሺ እንግዲህ እግዚአብሔር አምላክ ለብርሃነ ትንሣኤው እንዳደረሰን ለብርሃነ እርገቱን በሰላም ያደርሰን እሺ እንግዲህ በ7036 1976 ደውሉኝ ወደ እሱም ልመራችሁ ይችላለሁ እኔም ጠይቁኛላችሁ ያላችሁ ወደ ስልኩም እሰጣችኋለሁ እግዚአብሔር ጸጋው ቸርነት ያብዛላችሁ የሳምንት ሰው ይበለን እንግዲህ መርሃ ግብራችን በዚህ እንጨርሳለን መልካም ሳምንት እስካሁን ስትከታተሉት የነበረ ፍኖተ ህይወት ዘታዶ የሬዲዮ አገልግሎት ነበር